የቀድም የፈተነው ስንት ካሴት መሳቢያ ነው ያለው? ይሄ ባለ ሁለት ይሄ ማሽን ባለ ስንት ፔፐር ማለት ስንት ካሴት አለ? ያኛው ሳ ያ ያኛው አራት አለዋ አራት ነው ሶስት ክለሽና
ሲበላሽ ምን ነው የሚያመጣው? የት ነው ሲበላሽ? ሲበላሽ ወረቀት አይሰብልንማ። እኮ ገና ከታች ሲጀምር ወረቀቱ ያለው ማለት ደብል ፔጅ ነው እንዳለ ያመጣው። ደብል ፔጅ ነው ያመጣው። አዎ ደብል ፔጅ እንኳን የፒካፕ ነው አብዛኛውን ጊዜ የፒካፕ ሲበላሽ። ምን እንደሆነ ካፕ ነው እቺ? አዎ ይሄ ሲበላሽ ጭራሽ እንትን አይሰማ ወረቀቱ ነው ሲበላሽ።